ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቆንጆ፣ ቀላል፣ ጤናማ የቁርስ አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እኔ ለዛሬ አራት እንቁላል የተጠቀምኩትኝ። እንቁላሉን ከጨመርኩ በኋላ አንድ ሻይ ማንኪያ ጨው ጨምረና በደንብ አድርጌ መተዋለሁ። አንድ ሾርባ ማንኪያ ስኳር ጨምራለሁኝ። እዚህ ጋር ኦፕሽን አለው፣ አለመጨመርም ይቻላል። እሱን ጨምሬ እቀላቅለዋለሁ በደንብ። ከዛ በመቀጠል አንድ የሾርባ ማንኪያ ደረቅ እርሾ ጨምራለሁኝ። በመቀጠል አንድ ኩባያ ከግማሽ ሞቅ ያለ ወተት እና አንድ ኩባያ ከግማሽ ውሃ ጨምሬ በደንብ አርጌ ሁሉንም እቀላቀለ ሁሉንም በደንብ አርጌ ከቀላቀልኩ በኋላ እዚህ ጋር ዱቄት ጨምራለሁኝ። የተጠቀምኩት ዱቄት ኦል ፐርፐስ ፍላወር ነው እና ሶስት ኩባያ ከግማሽ ዱቄት ከጨመርኩ በኋላ ሁሉንም በደንብ አርጌ እቀላቀላቸዋለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ እና ላይክ በማድረግ የቻናል የቤተሰብ እንድትሆኑ ጋብዛለሁ። ነባሮቹም ስለምትሰጡኝ አስተያየት ጊዜ እንደዚህ እያደረግን በደንብ አድርገን እንቀላቅለዋለን። እንደዚህ በእንቁላል መምቻ በጣም አያስቸግርም። ቅጥነቱም እንደዚህ እንዲሆን ነው የሚፈለገው። ከዛ ያው እንደዚህ እየመታን በደንብ አድርገን እንቀላቅለዋለን። እዚህ ጋር አንድ መካከለኛ የሆነ ሽንኩርት ከትፋለሁኝ። የተጠቀምኩትን የነጩን ዘር ሽንኩርት ነው። በደንብ አርጌ ድቅቅ አርጌ ከትፈዋለሁ። ከዛ ከትፈን ከጨረስን በኋላ እዚህ ጋር አምጥተን የአቮካዶ ሊጥ ላይ ጨምረን እንቀላቅለዋለን። ሌሎቹን አትክልቶች ከታትፈን እስከምንጨርስ ድረስ እዚህ ጋር በላስቲክ ሽፍን አድርገን እናስቀምጠዋለን። የፈረንጅ ቃሪያ እጠቀማለሁኝ። ቀዩንና ቢጫውን ነው ለዛሬ የተጠቀምኩትኝ። ያው ፍሬውንና ውስጡ ያለውን ያው ነጩን ፓርት አውጥቼ ድቅቅ አርጌ ከትፈዋለሁ። በመቀጠል ሁለት ቲማቲም እጠቀማለሁኝ። እሱንም እንደዛው ድቅቅ አርጌ ከትፋለሁ። ከትፈን ከጨረስን በኋላ እዚህ ጋር አምጥተን ቲማቲሙንና የፈረንጅውን ቃሪያ ጨምረን እንቀላቅለዋለን። ከዛ በመቀጠል እዚህ ጋር አረንጓዴ ሽንኩርት እጠቀማለሁኝ። እንደዛው ድቅቅ አርጌ ከትፌ እጨምራለሁ።
በመቀጠል ኮሪያንደር ጨምራለሁኝ። እሱንም እንደዛው ደቅቅ አርጌ ከትፍና ጨምራለሁ። እዚህ ጋር አንድ ተለቅ ያለ ድንች እጠቀማለሁኝ። እንደዚህ በአትክልት መፈቅፈቂያ እንደዚህ ድንቹን ፍቅፍቅ አድርገዋለሁ። የፈቀፈቅነውን ድንች እናመጣና እዚህ ጋር እንጨምራለን። በደንብ አድርገን እንቀላቅለዋለን። በመጨረሻ ቺዝ እጠቀማለሁኝ። እንደዚህ ባለን ነገር እንደዚህ እንፈቀፍቀዋለን። ከዛ በደንብ አድርገን እንቀላቅለዋለን። የፈቀፈቅነውን ቺዝ እናመጣና ከሁሉም ጋር በደንብ አድርገን እንቀላቅለዋለን። አሁን በቃ ሁሉንም ግብዓቶች ጨምረን ስለጨረስን በደንብ አድርገን ከቀላቀልነው በኋላ መጋገር እንጀምራለን። እኔ የፈለግኩትኝ ለዛሬ በጣም እንደዚህ አነስ ያለ መጥበሻ ነው የፈለግኩትና በእንደዚህ ሳይዝ ነው የምጠቀመው። እናንተ ያው በትልቁ መሆን ይችላል። ባለን በቤታችን ውስጥ ነገር መጠቀም እንችላለን። እሳታችንን በጣም ሚዲየም ላይ እናደርግና ትንሽ ዘይት መጥበሻችን ላይ ካረግን በኋላ እንደዚህ በጭልፋ እያመጣን መጋገር እንጀምራለን። ከታች ሲበስል እንደዚህ ግልብጥ እያደረግን እናበስላለን። ያው እሳታችንን ቅንስ አድርገን ሚዲየም ላይ አድርገን ሁሉንም በተመሳሳይ መንገድ እናበስላለን። ለዛሬ የሰራሁት ይህን ይመስል ነበረ። የእውነት በጣም በጣም ቀላል ነው፣ ቆንጆ አሰራር ነው፣ ጤናማ ነው።
በቀላሉ መስራት እንችላለን። ባለን ነገር ፍሪጀርችን ውስጥ ባለን አትክልቶች ሰርተን ቆርሳችን መመገብ እንችላለን። እስካሁን ድረስ አብራችሁኝ ስለነበራችሁ ስለጊዜያችሁ በጣም ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ባይ።